ይሄ እንግዲህ ዘ ቢዩቲ ኦፍ ስኖ ማለት ነው። ይሄ የምትመለከቱት ዛፍ በበረዶ እንዲሆነዋል በጣም ያምራል። መኪናዎቹ በሙሉ ተቀብረዋል እንደምታዩት። እና ይሄ ነው እንግዲህ የዋሽንግተኑ አዲሱ ስቶርም ማለት ነው። ይሄ እንግዲህ በረዶ እንግዲህ እንደምታዩት ይሄ አንድ መኪና እዚህ ቆሟል። እኔን ውጦኛል ማለት ነው ይሄ መኪና እንደምታዩት። ይሄ በሙሉ የተዋጠ ነው እዚህ ድረስ ከኔ ቁመት እዚህ በላይ ሆኗል ማለት ነው በረዶ ያለው። ይሄ በረዶ እዚህ ዛፍ ላይ ያለው በረዶ በጣም የሚያምር ነው እንደምታዩት። ሶ ቢዩቲፉል ነው ታውት በረዶ በረዶ እንዴት እንደሚያምር እንደምታውቁት። እንግዲህ ይሄ ደግሞ ምን ያህል ከታች መሬት ደግሞ እንደተዋጥኩ እንድታዩት። ይህንን ነው የተራመጄ ወደዚህ የመጣሁት። እና አንዳንዱ ሰዎች ከዛ ምን እያነሱ ይገኛሉ። እንግዲህ ስኖማን ማለት ይሄ እንደሚያምር ይዩት። እንግዲህ ዛፉ ምን ያህል ቆንጆ እንደሆነ ናማ እንዴ ቆይ ናማ የረዳቴን ዛፉ ደግሞ እዛ ጋ በረዶውን አልችል ብሎ መንገዱን ዘግቶ የወድቋል። እዛ እንደምታዩት በረዶ እንግዲህ ሰንሴት አሁን እየገባ ነው። መንገዱን ማየት ነው ስትራንድድ ሆኗት። ይሄ የሚጠርጉ መኪናዎች ናቸው የሚያልፉት። ወደ ዛፉ ነው እና እንግዲህ ይሄን ይመስላል። እኔ ተራምጄ የመጣሁበት ቦታ ይሄ ነው። ያህል ርቀት እንዳለው በእጄ እንግዲህ ምን ያህል ገብቼ እንግዲህ ይሁን ምን ያህል መሬት እዛ ስር ድረስ መሬቱን መንካት ከቻልኩ ያን ያህል ርቀት አለው ማለት ነው።